እርሱ የሰራውን ያህል በብዙዎች ዘንድ አይታወቅም። ለሕክምና ጥበብ ያበረከተው ላቅ ያለ አስተዋጽኦ ተገቢውን እውቅና አልተሰጠውም። የቀዶ ሕክምና ጠበብቱ አልዛህራዊ አቡልቃሲም ኻለፍ ኢብኑል አባስ አልዛህራዊ አልአንሳሪ ይባላል። በአዛህራ ከተማ በአንደሉሷ ስፔን ኮርዶቫ ተወለደ። አልዛህራዊ የተወለደበት ቀን በትክክል አይታወቅም። ነገር ግን እንደ አብዛኛው የታሪክ ሊቃውንቶች ስምምነት መሰረት ከኮርዶቫ መሰራረት ታሪክ ጋር በማያያዝ ከ936 ዓመተ ልደት በኋላ እንደተወለደ ይናገራሉ። አልዛህራዊ አብዛኛውን የህይወት ዘመኑን በኮርዶቫ ውስጥ አሳልፏል። በቀዶ ሕክምና የሳይንስ ጥበብ ፈርቀዳጅ የሆነውና ከማንም በፊት የቀዶ ሕክምና እቃዎችን መስራት የቻለው አልዛህራዊ በምዕራባውያን ዘንድ አልቡካሲስ በሚል መጠሪያ ይታወቃል። አልዛህራዊ በእስላማዊ ሕክምና ጥበብ እንዲሁም በሚዲቫል ኤጅ በሚባሉ ዘመን ውስጥ የተገኘ ታላቅ የቀዶ ጥገና ባለሙያ እንደሆነ ዘመናትን አልፈው ታሪኩን ያጠኑት ይመሰክራሉ። የጭንቅላት ጉዳት፣ የአጥንት ስብራት፣ የጀርባ ህመሞችና ራስ ምታትን ለማከም ቀዶ ጥገና በማድረግ ቀዳሚው ሰው ነው። አልዛህራዊ ለህክምናው ዘርፍ ለክፍለ ዘመናት ግልጋሎት ላይ የዋለ የህክምና መንገዶችንና የተለያዩ የቀዶ ጥገና ቅደም ተከተሎችን እንዲሁም የቀዶ ጥገና መሳሪያዎችን አጠቃቀምና የህሙማን ህክምና አሰጣጥን ያሰፈረበት ወደ ላቲንና አውሮፓውያን ቋንቋ ዘ ሜተድ ኦፍ ሜዲሲን በሚል ርዕስ ተተርጉሞ የቀረበው ኪታብ አተስርፍ የተሰኘው 30 ቅጽ ያለው የህክምና መጽሐፉ ዋነኛ ተጠቃሽ ነው። ይህ መጽሐፍ የኢንዱስትሪ አብዮት እስከሚፈነዳበት ጊዜ ድረስ በዋነኛነት ግልጋሎት ላይ የዋለ ሲሆን በቀዶ ጥገናው የህክምና ዘርፍ አሁንም አሻራው በጉልህ ይታያል። አልዛህራዊ ኮርዶቫን የኡሚያድ ስርወ መንግስት በሚያስተዳድርበት ዘመን ላይ የኖረ ሲሆን ከ50 ዓመታት በላይም የህክምና ባለሙያ በመሆን አገልግሏል። አልዛህራዊ ህሙማንን ከማከም በተጨማሪ ስለ ደህንነታቸውና ያሉበትን ሁኔታ መከታተልን በማስተዋወቅ ቀዳሚው ነው። ከቀዶ ጥገና በኋላ የተከፈተ ቁስልን በስፌት መሸፈንን ለቀዶ ህክምና ሳይንስ በማስተዋወቅም የመጀመሪያው ሰው ነው። የእናቶችና የህፃናት ሞት ለመቀነስ ሰበብ መሆን የቻለውን እናቶች በሚወሉበት ጊዜ ፎርሴፕስ የተባለውን የሚወለዱ ልጆችን ለመያዝ ግልጋሎት ላይ የሚውለውን የህክምና መሳሪያ ለመጀመሪያ ጊዜ ፈብሪኮ የተጠቀመው አልዛህራዊ ነበር። ከ200 በላይ የሚሆኑ ለቀዶ ጥገና አሁንም ድረስ አገልግሎት ላይ የሚውሉ የህክምና መሳሪያዎች የአልዛህራዊ የፈጠራ ውጤቶች ናቸው። እርሱ ማንም ማርቆ ለማሰብ በማይደፍርበት ወቅት ከዘመኑ ቀድሞ አሰላስሎ ለብዙዎች ፎስ መሆን የሚችሉ ህክምናዎችን አጥንቶ ማግኘት ችሏል። በህክምናው ዘርፍ ያበረከተው የላቀ አስተዋጽኦ ከእርሱ በኋላ የእርሱን ስራዎች መነሻ በማድረግ ታላቅ አበርክቶ ያበረከቱትን ያህል ባይወሳም፣ አሁንም ግን በህክምናው ዘርፍ ፍጹም የማይፋቅ አሻራውን አሳርፏል። የመጀመሪያው የቀዶ ህክምና ፈርቀዳጅ የሆነው እንደ አውሮፓውያኑ አጠራር አልቡካሲስ ወይም በትክክለኛ ስሙ አቡልቃሲም አልዛህራዊ